አንተ ወደ ሰሜን ሀገር ማን ነው የምታቀው? ሰሜን ወደ ሰሜን ወደ ሰሜን የምታቀው ሰው ሃ ጃማኒ ሬጎቫሲያ ፕራዲያማስ ወደ ሰሜን ሀገር ማንንም አላቀም ይላል። ግን የሚገርመው ነገር 11 ጊዜ አንተ ላይ ድግምታ ያለው ስምህን ወስደው የቀረቀሩብ ሰዎች አሉ። የፈለገ ሀገር ብትሄድ አይሆንልህም አንተ ተዘክቷል ተቆልፋል ግን አላቀም አለኝ። ጂሰስ ጂሰስ ትዳር አይሆንለትም አለኝ። ገንዘብ እጁ አይገባም አለኝ 11 ጊዜ። ኦ ማነ ቪሻክሊ ፕራዲያማስ በግዕዝ የተጻፈ መሃል ላይ አንተ ነህ። በግዕዝ የተጻፈ አንተ ኦ ዛሬ ጆቻችሁን አንሶ የተቆለፈባችሁን ቁልፍ ዛሬ በኢየሱስ ስም ሰረገላውን ሰብራለሁ። ኦማና ቪሼክላ ፕራካቫዲያማስ ወንድሜ አታልቅስ። የት ሀገር ነው የምትኖረው? አዲስ አበባ። አዲስ አበባ? ከዚህ በፊት ከሀገር ውጭ ሄደህ ታውቃለህ? አዎ። የት ሀገር? ደቡብ አፍሪካ ነበር። ደቡብ አፍሪካ ነበርክ? እዛ ሀገር አያለሁ። አንተ ሰው ከኋላ ተነስተው ሚሊዮነር ይሆናል፣ አንተ እዛው ነህ። እውነት ነው? እውነት ነው። አንተሽ አንተ ማን ነው? አንተ ነህ እኔ። ኦኬ። አንተ የደብተራ ቤት ድግምት ዛሬ ከላይ ላይ ሰርሳ። አሜን። እዚህ ጋር ቁም እስቲ። ከማን ጋር መጣህ ዛሬ? ከቴ ጋር። ማን ነው የተስሟ? ማርታ። ነይ ማርታ ዛጋውኝ። አንቺ አላመንሽም ማለት እምነትሽ ፕሮቴስታንት ውስጥ አላይሽም? ኦርቶዶክስ ነሽ? ኦርቶዶክስ ነሽ? yes ግን ኢየሱስ ክርስቶስ ይፈልግሻል። ወንድምሽ ታስሯል። ተመልከቹ፣ ምንም የሚያንሰው ነገር የለም። ግን 11 ጊዜ ተመቶበታል። ዛሬ የትኛውም ጊዜ ላይ በእናንተ ላይ የተሰራውን ዛሬ የዴሊቨራንስ ካምፔን ቀን ነው። የምትፈቱበት ቀን ነው። ነጻ ትወጣላችሁ ዛሬ። አረ አንድ ሰው ጮሆ አሜን ይበለኝ። አረ አሜን። የት ሀገር ነው የምትኖረው? ይሁቴ እዚሁ አዲስ አበባ። ሶል ሰለሞን ማን ምን ነው እሱ? ጓደኛዬ ነው፣ ደቡብ አፍሪካ ነው። ስንት ጊዜ ነው አብርሃ የምታውቀው? ከስንት ጊዜ ጀምሮ? ኦልሞስት 15 አመት ገደማ። ኢየሱስ ምን ነበር የምትሰሩት አብራችሁ? አብረን ሱቅ እንሰራ ነበር። አብረን ነበር ብዙ ያሳለፍን። አሁን እሱ የት ነው ያለው? ደቡብ አፍሪካ ነው። አው ለምን ይወጣል እሱ? አንተ ከወጣ ይበቃል። ስማኝ እኔ አንተን ዛሬ እፈታለሁ። አሜን። ይሄንን ድግምት ከላይ ላይ አፈርሳለሁ። አሜን። ከዛ አንተን መልሼ እዛ አገር ወስዳለሁ። አሜን። ከዛ ከሶስት አመት በኋላ ስትመጣ የሚገርመው ነገር መልቲ ሚሊየነር ሆነ ትመጣለህ። አሜን። አሜን አላለም ግን ይሁን ሰው ወራዲያ ባሲያ ፕላፕሊያ። እውነት ነው። እግዚአብሔር ዴስቲኒህን ከአገር ውጭ አድርጓል። ግን አንተ ተቆልፈሃል። ተቆልፈ የትም ብትሄድ አይሰራም። ዛሬ እግዚአብሔር አምላክ ይህንን ስራት ከላይ ላይ ይፈታል። አሜን። አንድ ሰው አሜን አላለማ? አሜን። ኦራ ማማ ጂ ራቮክ ሊቭ ራጋባ ዲያማስ ጆችን አምጣ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጂሰስ አሜን አሜን። እንኳን ደስ አለ። አሜን። አንተሽ? አቤት። እንኳን ደስ አለ። አሜን። ነፃ ነህ? አሜን። ጌታን አመስግን። አሜን። በኢየሱስ ስም ቪዛ። አሜን። በኢየሱስ ስም በር ተከፍቷል። አሜን። ደስ እያለ ሂድ። አሜን። አሜን አልሽ አንቺ? ነይ ደስ አለሽ? እዚህ ጋር ሆኜ እስቲ ከማን ጋር ነው የምትኖሪው አሁን? ከልጆቼ ጋር። የት አሉ ልጆች? እሺ ይዘሻቸው መጥተሻል? አመጣዎች። ፎቶ አለሽ? ያዝ የፎቶሽ። የልጆችሽ? ስልኬ ላይ አርጌዋ።
ሰይጣን ያከሰረውን ዛሬ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ወደ ከፍታ ወደ ስኬት ይቀይራል። አሜን። እስኪ አንድ ሰው አሜን ይበል። አሜን። በናዝሬቱ ጌታ በኢየሱስ ስም ያዛት። Jesus. ተፈተሻል። ሂጂ። ኢየሱስ ክርስቶስ ይባረክ። ደስ ይላችሁ ይዱ። አሜን አሜን። አንተ ወንድሜ መርገም ሲሰበር ላይ ያለው አንተ አሜን። ከየት ሀገር ነው የመጣው? ከአዲስ አበባ። የሚገርመው ነገር አንተ እግዚአብሔር አምላክ አይ ሲ አ ዶር አሜን በራ ያለው አሜን። ግን የሚገርመው ስትጠጋው ዝግ ነው። ትቀይራለህ፣ ዝግ ነው። ትቀይራለህ፣ ዝግ ነው። አንተ ምንም አይነት ረብ ያለው ነገር በህይወት ላይ ለማየት ትቸገራለህ። እንግዲህ ሲታዩ ግን ሁሉ ነገር የተሳካልን ነው የሚመስለው። ግን መንፈስ ዓለም ላይ ዝግትግት ያለ ነገር ያለው የእግዚአብሔር ልጅ ኢየሱስ ይባረክ። እጅን ዘርጋ ከፍታለሁ ብሎኛል። አሜን። ውሰድ። ታይ ያዘው ኮላ። ታንክ ዩ ጂሰስ። ነጻነት ስማኝ። አንድ ሁለት ሶስት። በዚህ ሶስት ወር ውስጥ እግዚአብሔር አምላክ ይባረክ። አሜን። የሚገርም 360 ዲግሪ ያንተን ህይወት ለውጦ ያለው። አሜን። ተከፍቶላል። አሜን። እግዚአብሔርን አመስግን። አሜን። እስቲ ተከፈተ በሉ። እዚህ ጋር አንድ ሰው አሜን ይበል። ተከፈተ ብሉ። አይ አሜን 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 አሜን። ሆኖላል። አሜን። ከማን ጋር ነው የመጣው? ከአባቴ ጋር ነው። አሞት ነው ይዤ መጣው። አሞት ነው ይዤ መጣው። ተከፍቷል በሉ። ንገረው። ተከፍቷል። በነሜራ አሜን። ማርጀት በነሜራ ተከፍቷል። በነሜራ በነሜራ አሜን። ከያባ አርከ ቀቢ ቀቢ ደግ ጂሰስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።